እንዲያገኝ ሰላም እንዲያገኝ ሰላም እንዲያገኝ ሰላም ጸለየ ድንግል ማርያም ለመላው ዓለም ጸለየ ድንግል ማርያም ለመላው ዓለም። የዕለቱን ትምህርት የሚያስተላልፉልን እጅግ የምንወዳቸውና የምናከብራቸው ቀሲስ መጋቤ ሐዲስ ሐዲስ ሐዋርያ ይሆናሉ። የሰፈረ ገነት ቅድስት ሥላሴ ቤተ ክርስቲያን የስብከተ ወንጌል መምሪያ ኃላፊ ናቸው። በቀጥታ ወደ እሳቸው ወስዳችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መቅደመ ኩሉ ንሰበክ ሥላሴ ከሁሉ አስቀድሞ በአንድነት በሦስትነት የሚነገር የሚሰበክ የሚዘመር አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ክቡራን አበው አባቶቼ፣ መነኮሳት፣ መምህራን ወንጌል፣ መምህራን፣ የደብሮ ሰንበት ትምህርት ቤት መዘምራን፣ እንዲሁም በዚህ ቅጥር ቤተ ክርስቲያን በዚህ ዕለት በዚህ ሰዓት እግዚአብሔር መርጧችሁ እግዚአብሔር ፈቅዶላችሁ በተቀደሰው አደባባይ የተሰበሰባችሁ በምሕረቱ የቀረባችሁ እናቶች፣ አባቶች፣ ወጣቶች፣ ሕፃናትን ጭምር በእግዚአብሔር ፍጹም ሰላምታ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አምላካችን እግዚአብሔር ሳይገባን ይገባችኋል ብሎ በቸርነቱ በምሕረቱ በዚህ በኃጢአት ባለቀ ሰውነታችን ላይ ይህንን ዕለት እንድናይ ይህንን ብርሃን እንድናይ እዚህ ዕለት ደርሰን ለስሙ እንድንዘምር ቃሉን እንድንሰማ ያደረገ የወደደን ከነኖራችን ሁሉ ታቅፎ የያዘን የቅዱሳን አባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። የማይታየውን ያየንባት፣ የማይዳሰሰውን የዳሰስንባት የሚስጥር ጓዳችን አማላጃችን እናታችን ድንግል ማርያም በተሰጣት ጸጋና ምልጃ ምስጋና ይድረሳት። የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እስቲ እዚህ ያልደረሳለና እኛ ስለደረስን ሁላችሁም እግዚአብሔርን አመስግኑት። ማርያም ድንግል ጸለየ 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 ድንግል ለመላ ዓለም እንዲያገኝ ሰላም እንዲያገኝ ሰላም እንዲያገኝ ሰላም እንዲያገኝ ሰላም ጸለየ ድንግል ማርያም ለመላው ዓለም ጸለየ ድንግል ማርያም ለመላው ዓለም በስድስተኛ ወር ገብርኤል ተልኮ እንዳመሰገነይ ገብርኤል በቃል ያመሰግኖሻል ትውልዶ በሙሉ ያመሰግኖሻል ትውልዶ በሙሉ እንደተጻፈ በወንጌሉ ብጽዕት እያሉ እንደተጻፈ በወንጌሉ ብጽዕት እያሉ ማርያም ድንግል ጸለየ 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 ድንግል ለመላው ዓለም እንዲያገኝ ሰላም እንዲያገኝ
እንዳገይ ሰላም እንዳገይ ሰላም ጸለየ ድንግል ማርያም ለመላው ዓለም ጸለየ ድንግል ማርያም ለመላው ዓለም የምሕረት ቃል ኪዳን ገብቶልሻልና ካንቺ ተወለደው መድኃኔዓለም ቃል እንደገባለት ቀድሞ ለአዳም ቃል እንደገባለት ቀድሞ ለአዳም ተሰቅሎ ያድነው ዘንድ በፍቅሩ ፍጹም ተሰቅሎ ያድነው ዘንድ በፍቅሩ ፍጹም ማርያም ድንግል ጸልይ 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 ድንግል ለመላ ዓለም እንዲያገኝ ሰላም እንዲያገኝ እንዲያገኝ ሰላም እንዲያገኝ ሰላም ጸለየ ድንግል ማርያም ለመላው ዓለም ጸልይ ጸለየ ድንግል ማርያም ለመላው ዓለም የሕይወት መሰላለሽ የቅዱሳን ተስፋ ያቺ የጽርቅ በርስካ ለየት የአሮን በትር ነሽ ዕፀ መድኃኒት የአሮን በትር ነሽ ዕፀ መድኃኒት አማልጅን ኪዳነ ምሕረት ዳግመኛ እንዳንሞት አማልጅን ኪዳነ ምሕረት ዳግመኛ እንዳንሞት ማርያም ድንግል ማርያም ድንግል ጸልይ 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 ድንግል ለመላው እንዲያገኝ ሰላም እንዲያገኝ ሰላም እንዲያገኝ ሰላም እንዲያገኝ ሰላም ጸለየ ድንግል ማርያም ለመላው ዓለም ጸለየ ድንግል ማርያም ለመላው ዓለም ዘፋኝ በበዛበት ዘመን ዝማሬ መዘመር ያስፈልጋል። ዘፋኞች በበዙበት ዘመን ዝማሬ ያስፈልጋል። አማኝ በጠፋ ዘመን በእምነት ዝማሬ መዘመር ያስፈልጋል። ከምንም በላይ አምላኪና እግዚአብሔርን የሚያመልክ በጠፋበት ዘመን በውስጥ ሆኖ በዝማሬ መንፈስ በደስታ ሆኖ እግዚአብሔርን ማምለክ ያስፈልጋል። ከኛ ብዙ ነገሮች የጎደሉ ነገሮች አሁን አሉ። እነዚህ የሚስተካከሉት እነዚህ ልናስተካከል የምንችለው በእግዚአብሔር በማመን እግዚአብሔርን ተስፋ በማድረግ ልቦናችንን ለእግዚአብሔር በመስጠት ከልብ በፍቅር በመነጨ ዝማሬ በመዘመር ቃሉን በመስማት ልናስተካከል ጉልበታችንን እንችላለን። አምላካችን እግዚአብሔር ጉልበታችንን ሁሉ ይምላል። ሁላችንንም ዝማሬ ያድርገን። ከልብ እንድንዘምር እንድንባረክ አምላካችን እግዚአብሔር የዝማሬን መንፈስ እንደ ዳዊት ያድለን። መስማት ያለብንን ሳንሰማ ቀርተን ብዙዎቻችን ተጎርተናል። ዓለም በጉስቁልና ውስጥ የሚኖረው ያንዳንዳችን ራሳችንን አዋርደን የምንኖረው በከፍታ ወንበር ላይ አስቀምጦን እግዚአብሔር ከፍ አድርጎን እኛ ግን ዝቅ ብለን የታየን እግዚአብሔር ከሰማይ ዙፋኑን ለቆ መጥቶ ለኛ ብሎ እኛን ከወደቅንበት አንስቶ በልልና ላይ ሲያስቀምጠን እኛ ደግሞ ክብር አልስማማን ብሎ ልልና አልስማማን ብሎ በየተራ ወንበር በየተራ ቦታ ተገኝተን ባልሆነ ወንበርና ባልሆነ ስልጣን
በሚያልፈው ዓለም ስንጨቃጨቅ በሚያልፈው ዓለም እግዚአብሔር ሲታዘበን ይህንን ዘመን ብዙዎቻችን በከንቱ አሳልፈናል። እግዚአብሔር የቀደሙትን ያባቶቻችንን እምነት የቀደመውን ያባቶቻችንን ዘመን ለሁላችንም ያድልን። እግዚአብሔር ሁላችንንም ይርዳን። ከወደቀበት ያልተነሳ የለም። በራሱ ጊዜ ካልተዋረደ በስተቀር ማንንም ከፍ ያላለ የለም። እግዚአብሔር ከፍ አድርጎናል። ከፍ ያደረገን እግዚአብሔር ስሙ የተመሰገነ ይሁን። እርሱ ዝቅ ብሎ እኛን ከፍ አደረገ። እርሱ ለልና ሁሉ ስልጣን ሁሉ የሱ ሲሆን ገንዘቡ ሲሆን ለሰው ብሎ ሰው የሆነው ጌታ ለኛ ብሎ ከምንም በላይ ሥጋ ለብሶ የተገለጠ አምላክ እኛን ለማየት እንደመጣ አንዳንድ ሰዎች የሚቆጥሩ እንዱ ነገር ድህነቱን ሲያዩ ከንቱ ዘመንን የሚያሳልፉ ሰዎች በስተዋል። አባቶቻችን ይህን አላስተማሩንም። ስለዚህ አምላካችን እግዚአብሔር በቸርነቱ በምህረቱ እኛ ሳንወደው እርሱ ወዶን እኛ ሳንጠራው ራሱ መጥቶ ሰው አድርጎን ነበረ። እስካሁን ግን ሰው ያልሆናል። እግዚአብሔር ሰው ያድርገን። አሜን በሉ። እግዚአብሔር ሰው ያድርገን። ዛሬ ሰውነታችን በተለያየ ነገር ተሸጧል። ይሄ የሚታወቅ ጉዳይ ነውሩን ዛሬ በአደባባያችን ላይ ሁላችንም ነውራችንን ገልጠን ያነበብነው ሁላችንም ነውራችንን በፊታችን ተጽፎ ያነበብነው እንገኛለን። ሰው ሆኖ የመጣ ለኛ ነው፣ ለእንስሳቱ ለአራዊቱ አይደለም። የሚገርማችሁ ሰው ሆኖ መጥቶ ሰው ሲያደርገን እኛ ደግሞ ተቀይረን ወደ አውሬነት ስንሄድ አውሬዎች ደግሞ ሰው ሆኑ። እግዚአብሔር ታሪክ ይገለብጣል። እኛ በአግባቡ ካልተጠቀምንበት በተሰጠን ጸጋ እግዚአብሔርን ካላገለገል አማኞች ካልሆነና ሰው ሆነን ካልተገኘን እግዚአብሔር ከዚህ በላይ ብዙ ማድረግ ይችላል። እንግዲህ ባለን ባጭር ሰዓት ውስጥ በጠዋቱ አገልግሎትም በጣም ደክሞኛል። እኔም ከምንም በላይ ብዙ መናገርም በዚህ ዘመን አያስፈልግም። ተናጋሪ ራሱ በስቷል። ተናጋሪ በበዛበት፣ ወሬኛ በበዛበት፣ ነገረኛ በበዛበት የእግዚአብሔርን ቃል መናገር በጣም ከባድ ነው። ተቺ በበዛበት የእግዚአብሔርን ቃል መናገር በጣም ከባድ ነው። ነገሩ ግን እንደዚህ ሆኖ ቤተክርስቲያናችን ከምንም በላይ ማስተላለፍ ያለባትን ሰዎች ሊያደምጡት የሚገባውን የምስራቹን ወንጌል ማንም ሰው ቢሆን መስማት አካለበት መስማት አለበት። እየመረረንም ቢሆን እውነቱን እንናገራለን። እየመረረንም ቢሆን እውነቱን እንቀበላለን። ማንም ሰው አይታበይ። ማንም ሰው ከእግዚአብሔር ቃል በታች ነው። ብዙዎቻችን የውቀት ድሪቶ ደርተን በውቀታችን ያልተጠቀምንበት ብዙዎች ነን። ሰዎችን ስንተች ብቻ ምንውል። መድረኩ ግን የማን ነው? ንገሩኝ እስቲ። መድረኩ የማን ነው? የሚናገረው ማን ነው? እግዚአብሔር ነው። እግዚአብሔር መንፈስ ቅዱስ ካልገለጠ ምንም ነገር ምናመጣው ነገር የለም። እኛን አትመልከቱን፣ እግዚአብሔርን ተመልከቱ። እኛን አትስሙን፣ እስቲ እግዚአብሔርን ስሙት። እግዚአብሔር ብዙ ነገር አለው። እግዚአብሔር ተናግሮ ማሳመን ይችላል። እግዚአብሔር ሲናገር ማንም ሰው የማያምን የለም። እግዚአብሔር ያልቅበትም፣ ሰው ያልቅበታል። ሰው ተናግሮ ይሰለቻል፣ እግዚአብሔር አይሰለችም። ሰው ተናግሮ ዛሬ መልካም ቢናገር ነገ የመረረ ነገር ይናገራል። እግዚአብሔር ግን ሲናገር ሁል ጊዜ በሕይወታችን ለውጥ አለ። እኛም እግዚአብሔርን ስንሰማ ሁል ጊዜ በሕይወታችን ለውጥ እናመጣለን። ከሰውነት ተራ አንወጣም። እግዚአብሔር ባስቀመጠን ቦታ ላይ እንቀመጣለን። እግዚአብሔር እንዳስቀመጠን እንድንቀመጥ እግዚአብሔር ይርዳን። ባስቀመጠን ቦታ ላይ እንድንቀመጥ፣ ስፍራችንን ሳንለቅ እንድንቀመጥ፣ እንድንጠብቀው እግዚአብሔር ይፈልጋል። ለእኛ ለእያንዳንዳችን ዋጋ ተከፍሎልናል።
ዋጋውን የከፈለው እሱ ነው። እኛ አንድ ነገር የሰጠነው ያደረግንለት ነገር የለም። እሱ ግን ብዙ ነገር አድርጎልናል። ስሙ የተመሰገነ ይሁን። ባጭር ሰዓት ውስጥ አንድ ነገር ልበላችሁና ትምርታችንን ቋጫለን። በጠዋቱም ተምራችሁታል፣ እለቱም ደግሞ سنማረበት ይዋልበት ነው። ከምንም በላይ ምናልባት የእለቱን ትምርት እንዳንወጣ ቤተክርስቲያኗ ያዝ የሚያደርግ ጉልጓም አላት። ከእለቱ እንዳንወጣ ቀኖና አላት፣ ስርዓት አላት። የእለቱን ትምርት እንድናስተምር ቤተክርስቲያኗ የራሷ ስርዓት አላት። መቼም የዛሬውን ተቀምጠን የነገውን አናወራም። የነገውን ነገ እናወራዋለና መቼም የዛሬን ደርሰን ትናንትና ያለፈውን አናወራም። የትናንትናው አልፏል። ስለዚህ ቤተክርስቲያኗ ባስተማራችን መሰረት በእለቱ የተሰጠውን የተነገረውን የእግዚአብሔርን ቃል ተነጋግረን እግዚአብሔርን ሰምተን በጸሎት ጸሎታችን እንትናችን ጉባያችን እንዘጋለን። የጅማሬና የፍጻሜ ባለቤት አምላካችን እግዚአብሔር ይርዳል። ማን ይርዳ? ማን እንስማው? ማን ይናገር? ሁላችንም እግዚአብሔር ሆይ ተናገረን በሉ። እግዚአብሔር ይናገራል። ስለዚህ በያድነን በሉስቲ አንተ ላቆምከው ምስል እንደማንሰግድ እወቅ። ትንቢተ ዳንኤል ምዕራፍ 3 ከቁጥር 18 ላይ ተጽፎ የምታገኙት አይነቃል። በያድነንም እንኳን አንተ ላቆምከው ለወርቁና ለብሩ ምስል ለጣዖቱ እንደማንሰግድ እወቅ። ይሄ በአራት መስመር የተዘጋ ከምንም በላይ አስፈላጊ ንግግር ነው። አማኞች ሊናገሩት የሚገባ ንግግር። ሳይፈሩ ሳያፍሩ ለእግዚአብሔር መመስከር እንዳለባቸው የሚያስተላልፍ መልእክት የተነገረ ንግግር። ታላቅ ንግግር ነው። ከላይ እንዲህ ይላል፣ እነሆ ከአንተ እጅ የሚያድነን የሰማይ አምላክ እግዚአብሔር አለ። የሰማይ አምላክ እግዚአብሔር በያድነንም እንኳ አንተ ላቆምከው ለወርቅ ምስል ለናስ ምስል አንሰግድም እንደማንሰግድ እወቅ ይላል። ትንቢተ ዳንኤል የሚባለው መጽሐፍ ብዙ ነገሮችን የያዘ መጽሐፍ ነው። ነገረ መላእክትን ይዟል። የመላእክትን ተራዳይነትና የመላእክትን ፈጣን ተራዳይነት፣ የነገስታቱን ታሪክ፣ የቅዱሳኑን ታሪክ የምናይበት የመጽሐፍ ቅዱስ ክፍል ነው። ስለዚህ በዚህ አንቀጽ ላይ የተጠቀሰው እነሆ በያድነንም እንኳን አንተ ላቆምከው ምስል እንደማንሰግድ እወቅ። ነገር ግን የሰማይ አምላክ ምን ይለናል አሉ? ምን ይለናል? ያድነናል አሉ። መጀመሪያ ያድነናል ብለው አምነዋል። ልብ በሉ እስቲ ሁላችንም የሰማይ አምላክ በሉ ያድነናል። በያድነንም ላቆምከው ጣዖት እንደማንሰግድ እወቅ። ይሄንን እያንዳንዳችን ክርስቲያኖች ልንለው ይገባ። እንደው የሶስት ሺህ ዘመን አመት የተናገሩትን ሶስቱ ደቂቅ አናንያ አዛርያ ሚሳኤል የሚባለው ሰለስቱ ደቂቅ ወይንም ስማቸው በተቀየረ ጊዜ ሚሳኤል ሚሳቅ አብደናጎ ተብለው የተነገረላቸው በባቢሎን ምርኮ ጊዜ ተማርከው የሄዱ እነዚህ ሰለስቱ ወጣቶች፣ ሶስት ወጣቶች የእምነት አርበኞች የዛሬ 3000 ዘመን አመት የተናገሩትን ቃል በመናገር ብቻ እያንዳንዳችን ጊዜያችንን ባንፈጅ ጥሩ ነው። እኛም እንደነሱ በዚህን ዘመን ለማንም መንበርከክ እንደሌለብን
ማንንም ሊያንበረክከን እንደማይችል ማንንም ሰው ደግሞ ስገዱልኝ ባለ ጊዜ አንተ ላቆምከው መስል አንሰግድም የፈለከውን አድርግ እንጂ ማተባችንን አንበጥስም አንሰግድም እንድንል ይፈልጋል። እንደ አይነት ጠንካራ ወጣት ቤተክርስቲያናችን ትፈልጋለች። ታሪክ መተረክ ብቻ አይደለም። ይሄለት ይሄ በዓል ታሳስ 19 እንደምታውቁት የዛሬ 2613 ዓመት የተከበረ በዓል የዛሬ 2613 ዛሬ ላይ ደርሰና ልብ በሉ በዚህ ዘመን ይሄ ታሪክ ሲተረክ እስከዛሬ ድረስ ደርሷል። ይሄን ታሪክ እኛም እየሰማነው እስካሁን ድረስ ቁጭ ብለን እንኖራለን። ነገር ግን ከዚህ ታሪክ ውስጥ ያተረፍነውና ይሄን ታሪክ ሰምተን የሰራነው ስራ አለ ወይ ብለን سنፈትሽ ራሳችንን ማንንም የሰራ ሰው የለም። የሚያሳፍረውና የሚያሳዝነው ይሄን ታሪክ መስማት ብቻ አይደለም ታሪክን ሰምተን እንድናደርገው ነው የሚፈልገው። ነገሩ ዛሬ ትውልዱ ታሪክን ቢብሏል ወነተኛ ታሪክ ትቶ የውሸት ታሪክ መስማት ከጀመረ በጣም ውሏል አድሯል። ይልቁንም አባቶቻችን በብራና ያስቀመጡትን ታሪክ እርሱ ደግሞ ያቃጠለ ሌላ ነገር መጻፍ ጀምሯል። እግዚአብሔር ከዚህ መንፈስ ያውጣ። ትውልዱ ላይ ማናዚም እንዳደረገበት አይታወቅም ልብ በሉ። በዚህ በ21ኛው ክፍለ ዘመን ስልጣኔ በስቶበታል በተባለው ዘመን ቴክኖሎጂ ተራቋል በተባለበት ዘመን ብዙ ተምረው የደነቆሩ ሰዎች አሉ። ዘመናቸውን በድንቁርና ያሳለፉ ተመረናል ይላሉ። አልተማራችሁም ስንላቸው ተመረናል ተመራችኋል ስንላቸው ደግሞ እንዳልተማሩ የሚናገሩና የሚያወሩ ሰዎች የበዙበት በዚህ ዘመን ልብ በሉ። አባቶቻችን በዛን ዘመን አላወቁም ተብሎ በእኛ ሲተቹ የነበሩ አባቶቻችን ያቆዩትን ታሪክና የሰሩትን ስርዓት የሚቃወም ትውልድ ዛሬ ተምር ያለው ያለው ነው አውቅ ያለው ያለው ነው ፕሮፌሰሩ ነው ዶክተሩ ነው ከምንም በላይ እውቀት አለኝ ብሎ በዚህ ዘመን የሚተብተው ህዝብ ሁሉ ስናየው ስንመዝነው በእግዚአብሔር ቃል እያንዳንዱ የተማረ አይደለም። ለምን የተማረማ ቢሆን የተሰራ አያፈርስም። የተማረማ ቢሆን የሰው ደም አያፈስም። የተመራመረ ያወቀማ ቢሆን ቤተክርስቲያንን አያቃጥልም። ያወቀ የተመራመረ ሰውማ ቢሆን እንኳን ለዜጋ ለሰው አይደለም የእንስሳት ነፍስ እንኳን ይጨነቃል። ለሰው ነፍስ የማይጨነቁ እሰው ጭንቅላት ላይ እሰው አንገት ላይ ቢላ ሲያሳርፉ የማይዘገንናቸው ትውልዶች በዚህ ዘመን ተገልጠዋል። እነዚህን ተመረዋል እንበላቸው እንዴ? ማን ነው በዚህ በሄኛው ዘመን ተመረዋል ተብሎ በእውነት ዕውቀቱን ለሰው ያስተላለፈ? ዕውቀቱን በእውነት አራያነቱን ማን ነው ያስተላለፈ? እነዚህ የዛሬ 2613 ታሪካቸው የሚተረክላቸው ነው ሚሳኤል ሚሳቅ አብደናጎ የሚባሉ የኢያቄም ልጆች እስተዛሬ ድረስ በሰሩት ታሪክ ሲመሰገኑና ታሪካቸው ሲነበብ ይኖራል። የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንዴው የኛን ታሪክ ማን ያንብብልን? ከዚህ በኋላ እስቲ ልብ በሉ፣ ወደ ልባናችሁ ተመለሱ። እስቲ የኛስ ታሪክ ምን አይነት ነው የሚጻፈው? እንዴት ይጻፍ? እስቲ አንድ ሰራተኛ ይባላል። በአንድ መስሪያ ቤት ብዙ ጊዜ ሲኖር እየሰራ በጣም ሲኖር ይሰራል። ሰራተኛ ነው ለዛ ተቋም ማለት ነው። እና እዛ ተቋም ላይ ሲሰራ ግን ጸባዩ መቼም አስቸጋሪ ነው። ቀልቃላ ሰው ነው። እና በጣም አላፊው አሰሪው ሁሉ ጊዜ ይማረርበታልና ከለታት አንድ ቀን እንደው እርገት አገኘና የሆነ ተለጥፎ ማስተዋቂያ እባክህ እንደው መሸኛ ወይንም ድጋፍ ጻፍልኝ ወደዚህ መስሪያ ቤት እንድዛወር ብሎ አሰሪውን ይጠይቃል።
ከዛ ሰሪው ጨነቀው እንዴት ይጻፈለት አስቸጋሪ ነው ልጁ ሰውየው አስቸጋሪ ነው እዚህም ይሄን ተቋሙን አስመረዋል ከዛ ሲጨንቀው እንደው ወንድሜ አንተ ግብር የለህ ጸባ የለህ ምን በየለጻፈልህ አለ የሰራው ስራ ጥሩ አይደለም ለተቋሙ ውስጥ እንደው የሚጻፍ ነገር የለህም ስለዚህ እንዴት በየለጻፈልህ ተቸግር ያለው አለ ይባላል በእውነት በዚህ ዘመን የኛን ታሪክ የሚጽፍልን የኛስ ታሪክ ቢነበብ ምን ምን ይሸታል ምን ምንስ ያስተርካል ምንስ ደግሞ ለሰዎች ለትውልዳችን ምንድነው የምናስተላልፈው የሰራነው ስራ ምን አለ እስቲ ራሳችንን ዛሬ እንመዝነው በእውነት ያንዳንዳችን የሰራነው ነገር የለም አባቶች ከሰሩት ውጭ እኛ የሰራነው ያመጣነው ታሪክ የለም አለ እንዴ አለ ወይ እስቲ እንነጋገር አለ እንደው የሚጻፍልን ነገር አለ በዚህ ይሄን ስራ ሰርቻለሁ ይጻፍልኛል ብላችሁ አፋችሁን ሞልታችሁ የምትናገሩበት የያዛችሁት ታሪክ ስራ የሰራችሁት ታሪካዊ ስራ አለ የለም እኮ ዜሮች እኮ ነው ዜሮ ነው ራሳችን ልንወቅ ሲያስፈልግ ታሪክ እያነበብን ብቻ መኖር አይደለም ራስም ታሪክ ራሳችንም ታሪክ እንስራፍት እስቲ የቅዱሳን አባቶቻችን ልጆች ነን እኛ የእግዚአብሔር ልጆች ነን እኛ ታሪክ ልንሰራ ይገባል ታሪክ ሊጻፍልን ይገባል መልካም ስራ ሰርተን ለትውልዱ የሚጻፍ የሚተላለፍ ታሪክ ልንሰራ ልንጻፍ ይገባል እነዚህ ወጣቶች የሚገርማችሁ አባታቸው ዮአቄም ይባላል ዮአቄም የነገሰው በይሁዳ ነው ይሁዳ ኢየሩሳሌምን አካባቢ ያካተታል የእስራኤል ንጉስ ነው ልብ በሉ እግዚአብሔር አንግሶታል እግዚአብሔር በከፍታ ማማ ላይ ቁጭ አድርጎታል በስልጣን ላይ አስቀምጦታል እግዚአብሔር ነገር ግን ይሄ ሰው ስልጣኑን በአግባቡ አልተጠቀመበት ምንን በአግባቡ አልተጠቀመበት ስልጣኑን በአግባቡ አልተጠቀመበት እግዚአብሔር እንዳስቀመጠው አልተገኘም ይሄ ሰው በዚህን ጊዜ እግዚአብሔር ያነገሰ እግዚአብሔር ከምንም በላይ ማዋረድ የሚችልበታልና ከፍ ያደረገ እግዚአብሔር ዝቅ ማድረግም ይችላልና እግዚአብሔር ይሄንን ሰው ለአምልኮቱ ስላልታዘዘ እንደ ህጉ እንደ ስርዓቱ ስላልሄደ እግዚአብሔር ተቆጣና በሱ አማካኝነት ኖሆ ስልጣኑን ለመግፈፍ ፈልጎ ናቡከደነጾር የሚባል ታላቅ ንጉስ የፋርስ ባቢሎን ንጉስ በሱ ላይ አስነሳ ይላል አስነሳ አንዳንድ ጊዜ እኛ አንገዛም ስንል ባልሆነ ሰው ላይ አድሮ እግዚአብሔር ይቀጣናል በኃጢአተኛው ላይ በጨካኝ ላይ እግዚአብሔር ይቀጣናል ጨካኞችን በእኛ ላይ ያነግሳል ልብ በሉ እኛ ምን ስንል ስንቀር አንገዛም አንታዘዝም ብለን ስናምጽና መንገዳችንን ይዘን መሄድ ሲያቅተን ከመንገድ ስንወጣ ሰውነታችንን ስንለቅ ክፉ ስንሆን ራሳችንን ስናሳብጥ በዛን ጊዜ እግዚአብሔር በእኛ ላይ ክፉ ነገር ከምንም በላይ ይሾምና በዛ አማካኝነት ይቀጣናል። እግዚአብሔር ከፍ ያደረገውን ማውረድ ይችላል። እግዚአብሔር ዝቅ ያለውን ማንሳት ይችላል። እግዚአብሔር ያነሳውም ለለ ወርቁ እግዚአብሔር የወደቁትን ያነሳል አለ ዳዊት። በዚህ በሉቃስ ወንጌል ምዕራፍ 22 እንደምታነቡት ኖሆ እግዚአብሔር ዝቅ ያሉትን ራሳቸውን ዝቅ ያደረጉትን ከፍ ያደርጋቸዋል አለ። በዚህ በሉቃስ 1 ላይ እናታችን ድንግል ማርያም ስትጸልይ ኖሆ እንዲህ ትላለች ኖሆ ሃያላኑን ከፍ ያሉትን ራሳቸውን ያደረጉትን አዋረዳቸው ዝቅ ዝቅ ያሉትን ደግሞ ከፍ ከፍ አደረጋቸው አይበየውም ለቱታ ወአስገወሙን በረከቱ ለሩህባን የተራቡትን በቸርነቱ አጠገባቸው ባለጠጎቹን ደግሞ ባዶጃቸውን ሰደዳቸው አለች። አንገዛ ስንል እግዚአብሔር እንዲህ ያደርጋል። በዚህ በአንደኛ ሳሙኤል ምዕራፍ 26 ላይ እንዲህ ይላል እግዚአብሔር ይሃዩ ወይቀትል ያወርድህ ውስተ ሲኦል እግዚአብሔር ከፍ ከፍ ያደርጋል
እግዚአብሔር ያድናል ወደ ሲኦል ያወርዳል ከሲኦልም ያወጣል አለች እናታችን ሐና። እግዚአብሔር ከምንም በላይ ከፍ ከፍ ያደርጋል። እግዚአብሔር ዝቅ ያሉትን ከፍ ያደርጋቸዋል፣ ከፍ ያሉትን ዝቅ ያደርጋቸዋል። ወደ ሲኦል ማውረድ ይችላል፣ ከሲኦልም ማውጣት ይችላል። እግዚአብሔር የሚሳነው ነገር የለም። ለህጉ የማይገዙ ከሆኑ ሰዎች፣ እንደ ስርዓቱ የማይሄዱ ከሆኑ ሰዎች ከስልጣናቸው የማውረድ ኃይልና ስልጣን አለው። ይሄን ልንረዳ ይገባል። ራሳችንን ኮፍሰን ከመዋራዳችን በፊት እግዚአብሔር በቅጣት በመዓት ከመምጣቱ በፊት ራሳችንን ዝቅ ማድረግ ይጠበቅብናል። እግዚአብሔር ከፍ እንዲያደርገን ዝቅ ማለት ይጠበቅብናል። ይሄ ዮአቄም የሚባል ሰው እግዚአብሔርን ወክሎ እኔ ስልጣን አለኝ ብሎ በስልጣኑ ተመካ። እግዚአብሔር ደግሞ ሌላ ንጉስ አነገሰና አስማረከው። ቤተ መቅደሱ ግምጃ ሁሉ ተማረከ፣ ወደ ባቢሎን ሁሉም ተማረከ። ሶስቱም እነዚህ ህፃናት ተማርከው ወደ ፋርስ ወረዱ ይላል። ልብ በሉ፣ ተማረኩ፣ ስደት ሆነ። በዛ በስደት ዘመን በስደት ዓለም ግን እነዚህ ወጣቶች ታሪክ ሰሩ። እግዚአብሔር የወደደው እግዚአብሔርን የያዘ በስደት ሀገርም ሆኖ ታሪክ ይሰራል። ስሙ የተመሰገነ ይሁን። እግዚአብሔር የወደደው ታሪክ ይሰራል። ልብ በሉ። አሁን እነዚህ ሰዎች ፋርስ ወረዱ። ከዚህ በኋላ ናቡከደነጾር የነገስታት ልጆች ናቸውና በስርዓት እንዲመገቡ በቤተ መንግስቱ ውስጥ እንዲኖሩ ቋንቋውን የሀገሩን የከለዳውያንን ቋንቋ ባህል እንዲያጠኑ ነው ትእዛዝ ሰጠ። በዛን ሰዓት ልብ በሉ፣ በዛን ሰዓት ለነዚህ ወጣቶች ይላል ኤልፋዝ የሚባል ነው ሰው እንዲንከባከባቸው ከምንም በላይ ተላልፈው ተሰጡ። ይሄ ደግሞ ሰው ደግሞ ሚልዳር ለሚባል ሰው አሳልፎ ሰጣቸው፣ እህል እንዲያቀርብላቸው የላመውን የጣመውን ጾማውን ጠጁን እንዲጠጡ እየበሉ እየጠጡ እንዲኖሩ ጉበታቸው እንዲያምር በንጉሱ ፊት እንዲቆሙ እነሆ በደንብ እንደሚቀለቡ አሳላፊ አስተናጋጅ ሾመላቸው ይላል። በዛን ሰዓት ዳንኤል ጥበበኛ ነበረ። እነዚህ ሰዎችም ዕውቀቱን አወቁት፣ ጥበቡ ሁሉ ተሰጣቸው። እግዚአብሔር ምስጢርን ሁሉ አቀበላቸው። የምስጢር ባለቤት እግዚአብሔር ስለሆነ፣ የዕውቀት ባለቤት እግዚአብሔር ስለሆነ እነዚህን ሰዎች በአሕዛብ ዘንድ በባዕድ አገር ዕውቀትን ሞገስን መወደድን ጥበብን ሰጣቸው ይላል። እግዚአብሔር ለሚፈሩት እግዚአብሔርን ለሚያከብሩት በተለያየ ሀገር ቢበተኑም ጥበብን ሞገስን ይሰጣቸዋል። እግዚአብሔር የታመነ ነው። ከዚህ በኋላ ዳንኤል እንዲህ አለ፣ ይህ የንጉሱ ጠጅና ጮማ ወደ ነውር እንዳይወስደኝ፣ ይሄ ለጣዖት የሚቀርብ ጠጅ የሚሰዋ መስዋዕት ጮማ እንዳያረክሰኝ፣ እባክህ ለኛ ጥሬ ብቻ ስጠን፣ ውሃ ብቻ ስጠን፣ ከዚህ ውጭ ሌላ አታቅርብልን ብሎ ለዚህ ለሜዳር ለሚባል ሰው አስተላለፈ ዳንኤል መልእክቱን። ይሄም ሰው አይ ንጉሱ ፊታችሁ ጠውልጎ ከስታችሁ ቢያይ እኔን ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቆርጠኛል። ስለዚህ አሁንም አላቸው፣ አይ አይ እባክህ ፍቀድልን፣ እንደው ከነዚህ ካሉት ሰዎች እኛ 10 ቀን ስጠንና 10 ቀን ፈትነንና ጥሬ እየበላን ውሃ እየጠጣን ብቻን ቆይና እነዚህ ጮማ እየበሉ ጠጅ እየጠጡ ይቆዩና በእነዚህ መሃል እኛን አወዳድረን ያን ጊዜ ሰውነታችን ተከሳ፣ ሰውነታችን ተጠቆረ። በዛን ጊዜ
أنت فردون تسات الله أسرق أن جن فكر اللي نالوتيلا لب بلو ما إنه بزين زمن دو تأجك أربولت تومعك أربولت تومعون ألفلكم تأجون ألفلكم بلو ما إنه بهودو على الجزام بلو مبيال بزين زمن است لب بلو علندي بهودو ما يجزال زاري إيه هو داتشنا دلهم يميا غفافان زاري إيه تومعو تأجواي دلهم يميا بالان زاري وندم كوندم ماشين يميا تالان يهود قطايا دلهم يميا غفافان إيه يهود قطايا دلهم كبراتشين النوراتشين هول يا ساتان إيه يهود قطايا دلهم ما نو تومعو يكربيني تأجوا يكربيني قلوا يبلا وهاي تتاوك زاهر نعمل كلو اسوم الله صلي الله بلو راسون لإغزابير أزغاجي بزي زمن ما نو سيلب ببلو ما نم يلا راسون وداد بچانو إغزابير كزي يوتا لب ببلو إغزابير كزي يوتا إساو بهدو كبرنات عدن هدنا ودبرها يمي بلا واتا رهاب رابا ويلا وندمو يا يقوب دقمو ابيتو ستينور سلنبرا اندو واتي تافت اللت سلنبرا طرو يمسر واتي سر رايلا اهون يهي كبرها يمتا وندمو ايساو متانا يهي يمسر واتي سيشتو اندم التايوت يمسر واتي بتعم شتو يامرال بعلمو ياسيتي يازا چون دهونو مچميت افتال كما يا وجهي هنا تشون أي ملكة؟ ها؟ يس ما تشونه؟ بعلم يا عزاري ما بعلم يا كوت أفتوالكوا ما يا جين تلك سلطة تلك تبابنو زاري أرسبر ساتشين ما يا عنده بنفتاتن واندو سايبل تايكر من ناتوش وناتحسد ها؟ عالب ببلورا ساتشون فتشو أنا يا يكو بدم بارك وصرتو تاني هنا يي مسروت بس هني كذي هي ترى ما وندم ويساو ما تانا وأكره بنيال كذي كوت حق مسنيالو يا يكو بيلتنو اندرا ما وياوكال منالو بكرة نتن ستانينا كذي هي كم يتفت أقوت لك مسهلو منين ستانينا منين ستانينا بكرة نتن ستانينا يبلاي مهونين ستانينا تلاك مهونين ستانينا يهنن وطلستهالو ايه دمو بهدو يتغزا رهاب ياسمررو ايساو اني كرابن يني كموتكو بكرنا من يادر قلنيال ستتشهالوالو ابيت زمانوم سمزني هنو اني كالتقو كيفلق كبر يتنكر أملت من يادر قلن يالن يترعب أن يأنجتي يتكتل برهاب كبر من يادر قلن يال يميل تولدي بزاب بزمن مچن وطلين دهو ناهو زاري كبرون بتكيت قدائي ياتا بتكيت مبل فرفاري ياتا أبيت هدي ساببا يالا ساتان كبر من هال سبا كيوني كبرون نتقوتا زماريون كبرون نتقوتال عباتو تشاچين كهيناتين كبراتشون نتقوتشوال زاري كو ممري كلينا قبر ماريام كو تلعيتو علي قرماتشو ممري كلي كمنم بلاي قزي چهالو قزيابهير قزي چهالو بقزيابهير سنبيلو كو هيا ما ولدت ماريام انا هيلة قبره لكو بمنم تامر وفقست وفقست كلي أنت جزت كين يال جزت كين يميل تولد يكون يا لا ساتان كبر يلا إيه هو الكبر إساو بهدو كبرون الشتاء النذي سوى شيء دقما كللنا ككفتا كمن بلا يمي بلتنا غير يلم شو يقربن تجوم يقربن የንጉሱ ጠጅ የንጉሱ ጮማ ለታወት የሚሰዋው ይሄ ፍርፋሪው ያረክሰናል ስለዚህ እኛ የእግዚአብሔር ባሪያዎች ነን ጥሬና ውሃ ይበቃናል አሉ አቤት መታደል
ጥሬ በልቼ ውሃ ጠጥቼ ኖራለሁ የሚል ሰው ቢኖር እኮ ዛሬ ይገርማችኋል፣ ዓለም ሰላም ነበር የምታድረው። ዓለም ሰላም ነበር የምታድረው። ምንም ጭቅጭቅ ንዝንዝ የለም ነበር። ነገር ግን ሁሉም ልብላ፣ ጮማውን ልቁረጥ፣ ጠጁን ልጨልጥ የሚል ስለበዛ ዓለም ዙኖ በጦርነት ጫካ ሁሉ ሬሳ ሬሳ ሸተተ። እግዚአብሔር ከዚህ ያውጣ። የኦርቶዶክስ ልጆች፣ የቤተ ክርስቲያን ልጆች፣ በእምነቱ ቅጥር ውስጥ የምትኖሩ አባቶች፣ እናቶች፣ ወጣቶች፣ እባካችሁ ከዚህ ከሆድ መንፈስ ውጡ። እባካችሁ ክብርን ከሚያስነጥቅ ነገር ሁሉ እንውጣ። እግዚአብሔር ይፈርዳል። እግዚአብሔር ከዕለታት አንድ ቀን ዓለምን ሁሉ ባዶ ያደርጋል። ሁሉም ይቀራል። ዓለሙኒ ኃላፊ ንብረቱኒ ኃላፊ እስመ ኩሉ ኃላፊ ውእቱ አለ ቅዱስ ጳውሎስ። ሁሉንም አየው፣ ተመራመረው፣ ሁሉም እንደሚቀር ተረዳ። እስቲ ሁሉንም እንየው፣ ሁሉም እንደሚቀር እኛም እንደምንጠፋ እስቲ ራሳችን ፈትሸው። እስቲ ልሳ እንዝግባ፣ ራሳችንን እናዘጋጅ። አምላካችን እግዚአብሔር እንዲህ አለ፣ እንሆ በዚህ በማርቆስ ወንጌል ምዕራፍ 8 ከቁጥር 35 ላይ እንደ ኃይለ ቃል ታገኛላችሁ። ልብ በሉ። ወዘሰ ገደፋ ለነፍሱ በእንቲያይ ወበእንተ ወንጌል ይረክባ ወምንተ ይበቆ ለሰብ ለመኩሎ ዓለም ረባ ወነፍሶ ሀጉለ። እንሆ ሰው ዓለሙን ሁሉ ቢገዛ ዓለሙን ሁሉ ቢያተርፍ ነፍሱን ማዳን ካልቻለ ምን ይጠቅመዋል? እኛ እኮ የተፈጠርነው ለሆድ ሳይሆን ለክብረ መንግሥተ ሰማይ ነው። እናንተ እግዚአብሔር እኮ እኛ ጠግበን እንደፈለገ እንድንፈነጭ ሳይሆን እንደፈለገ ተብተን ቦታችን ማደሪያችን ሲኦል እንዳይሆን ሳይሆን ተስፋ መንግሥተ ሰማይን ሊያወርሰን ነው ከሰማይ ሰው ሆኖ የመጣው። ስለዚህ እባካችሁ የእግዚአብሔር ቤተሰቦች እርስ በርሳችን በዚህ ባልሆነው ነገር ላይ እየተገፋፋን ጊዜያችንን በከንቱ አናባክ ነው። ዘመኑ እንደሆነ ማለፉ አይቀርም። እግዚአብሔር ሁላችንንም ለክብሩ ያብቃል። እነዚህ ሰዎች ጥሬ ይበቃናል፣ ውሃ ይበቃናል፣ ሌላው ያረክሰናል አሉ። እውነት ነው። የሰው ልጅ የረከሰ በመብላት በመጠጣት ነው። የመጀመሪያው ሰው አዳም እነሆ አትብላ የተባለውን በለስ በላ። ያ ሁሉ ተፈቅዶለት አንድ በለስ ብቻ ስለተከለከለ ለምን ተከለከልኩ አለና ያንን የበለስ ቅጠል ቀጥፎ ፍሬውንም ሲበላ ክብሩን አጥቶ ተዋረደ። ሰው የተዋረደ ለካ በምግብ ነው። የሚረክሰው ለካ በምግብ ነው። እውነት ነው። ሰው ሲበላ ሲጠጣ ሲጠግብ ይሳደባል፣ ተሳዳቢ ይሆናል፣ ጉልበተኛ ይሆናል። ሲርበው ደግሞ በተዘዋዋሪው ደግሞ አንገቱን የሚሰብር ይሆናል። ሰው መብላት መጠጣት ብቻ ስራው ካደረገ ከምንም በላይ እንደሚረክስ ይህንን ታሪክ ማንበብ ይጠበቅብናል። እነዚህ ሰዎች ያረክሰናል አሉ። ያረክሰናል። ስለዚህ 10 ቀን ይሄንና ጮማውን ከበሉት ካነስ ሰውነታችን ተከሳ፣ እኛም እንበላለን አሉት። 10 ቀን ሰጣቸው። ያንን ጥራጥሬ እየበሉ ንጹህ ውሃ እየጠጡ 10 ቀን ከቆዩ በኋላ ወደ ንጉሱ ፊት በሚቀርቡበት ሰዓት እነዛ ጮማ ሲበሉ ሲጠጡ ጠጁንም ምኑንም ሲያግበሰብሱ የነበሩት ሰዎች እነሆ ሰውነታቸው ሲከሳ ሲጠወልግ፣ እነዚህ የእግዚአብሔር ሰዎች ደግሞ ጥሬ እየበሉ ንጹህ ውሃ እየጠጡ ሲታዩ ፊታቸው እንደ ፀሐይ እያበራ ሰውነታቸው ወፍሮ አምሮ ሰምሮ ታየ። በዚህን ጊዜ ያ ሰው ተደነቀ። እናንተ የእግዚአብሔር ሰዎች አላቸው፣ ልብ በሉ። በስጋዊው ዓለምና በመንፈሳዊው ዓለም ያለውን ነገር ነው የሚያነጻጽር፣ ልብ በሉ። በጾምና በመብላት መካከል ያለውን ለማነጻጸር ነው፣ ልብ በሉ። እነዚህ ሰዎች ይጾማሉ፣ ይጸልያሉ። በከተማይቷ ውስጥ የማይጾሙ የማይጸልዩ አሉ። 24 ሰዓት የሚበሉ የሚጠጡ ሰዎች አሉ። እነሱ ይበላሉ፣ እነሱ ይጠጣሉ። በመንፈሳዊ ሕይወት ደግሞ በቤተ ክርስቲያን ተኮትኩተው ያደጉ ቃሉን የሰሙ ወንጌል የገባቸው ይጾማሉ፣ ይጸልያሉ። እስከ ዛሬ ግን ከእነዚህ ከሚበሉት ከሚጠጡት አንሰው ያውቁም። ክብር ለስሙ ይሁን። አመስግኑት እግዚአብሔር። እስቲ ንገሩን፣ ከማን አነስን? መጾማችን መጸለያችን ከማን አሳነስን? የለም፣ ከማንም አላነስንም። ክብራችንን ጠብቀን
ውበታችን እንዳማረ ነው የኖር ነው እስካሁንም ያስቀመጠን እግዚአብሔር እንደዚህ ነው በመብላት በመጠጣት አይደለም እግዚአብሔር በቸርነቱ በመህረቱ መግበቱ ከኛ ጋራ ስለሆነ ቸርነቱን ስለሚመግበን ወንጌሉን ስለሚመግበን ቅዳሴውን ስለሚመግበን ሰዓታቱን ስለሚመግበን እነሆ በጾም በጸሎት እንኳን ሆነን ፊታችን እንደ ፀሐይ ያበራል ስሙ የተመሰገነ ይሁን ለዚች እምነት ነው ተገዛ ያለህ እግዚአብሔር ለዚህ ነው እንደዚህ አለ አሁን ንጉሱ አሳላፊው የነዚህን ውጤት ካየ በኋላ ደስተኛ ሆነ ደስ አለው ነገር ግን ይገርማችኋል ንጉሱ ከለታት አንድ ቀን ህልም አለመ ይላል ምን አለመ ህልም ህልም የሚያልማል ለዚህ መካከል ህልም ያለው ህልም ዛሬ ሰዎች ተኝተው ምን ይታያቸዋል ብላችሁ ብትጠይቃችሁ ምን ይታየናል ተኝተን እንደው ስንገሩኝ አ ተኝቶ የሚታየው ነገር አለ ማለት ያለው ሰው ያለ ሰው አለ ምን የሚታየው ሰው እስቲ እጁን ያውጣ አለ አ አለ በያቅማችንም ቢሆን እናልማለን ህልም መቼም አይቀርም አንዳንዱ በጣም ከሰፈር ውስጥ ሲጣላው የነበረ ሰው ካለ በህልሙ ይመጣበትና ዱላ ይዞ ሲያረሩጦ ታያላችሁ ያረሩጣል እሱም ይሮጣል ነፍሳት ይወጣል ይወርዳል ነገር ግን ደስ የሚለው ህልም ደግሞ ያ ሰው ያይዘው የሚያመልጣል እ አንዳንዱ ደግሞ እባብ ሊበላው ሲፈልግ ይሮጣል ለማሁን ይደነግጥና እባቡ ደግሞ አይበላው የሚገርማችኋል አቤት እንዳቅመም ቢሆን ሰው ያልማል ህልም አለ አንዳንዱ ደግሞ ለሊቱን ሙሉ ዝም ብሎ ቀን ሲቆጥር የዋለውን ብር 1 2 3 4 ታላልከለት ብሎ አግዞ አቤት ሲቆጥሩ ያድራል ዝም ጧት ሲነሳ ባዶ አሁን እንደገና አመድ ይነሳነስበትና ፊቱ ላይ ጸጉሩን ያሸብቻ ተስፋ እንደቆረጠ መንገድ ለመንገድ አይብር እንደ የሌሊቱን ህልም ብር ባገኘውት እኮ በጣም በቃ ያን ባገኘው እግዚአብሔር መቼም ይሄንን ዓለም ገዝቼው ቤት ሰርቼ ሚስታግብቼ ደስ ብሎኝ እንደው ምን የመሰለ መኪና አያመለጠኝ ግን ይላል አይ ተስፋ ስራ የሚገኘው ብር የሚገኘው በመስራት እንጂ በህልም አይደለም ተስፋ ቁረጡ በህልም የሚገኝ ነገር የሚጨበጥ ነገር የለም እና ህልም አለመ ህልሙ ደግሞ ከባድ ነው ለካ ከሱ በኋላ የሚመጣው ነገር ያወረደ ያወጣ ሲመለከት ንጉሶ ከኔ በኋላ ማን ይሆናል ይቺን ዓለም የሚገዛት እንደሰም አቅልጦ እንደገል ቀጥቅጦ ይቺን ዓለም ማን ነው እንደኔ የሚያስተዳድራት ማን ይሆን ይላል ያወጣል ራሱን በትቢ ሰቅሎ ያወጣል ያወርዳል ስለራሱ ነው አሁን እግዚአብሔር ግን ወደፊት ሊሆን ያለውን ነገር ገለጸለት እግዚአብሔር ለሁላችንም የሚገለጽልን ወደፊት ለሚሆነው ነገር የሚሆነውን ያሳየን ገለጸለት አሁን በዚህን ጊዜ ምን አለ ምን አየ በጣም ትልቅ የሆነ ቁመቱ 60 ወርዱ 6 ክንድ የሆነ በወርቅ የተንቆጠቆጠ ራሱ የወርቅ እጁ ደረቱ የብር ሆዱና ወገቡ የነሐስ ጭንና ጭኑ የብረት እግሮቹ አንዶ የብር አንደኛው የሸክላ የሆነ ምስል አየላ ወዳውኑ ሲነቃ የሚገርመው ህልሙ ሁሉ ጠፋበት አይ ህልም ከባድ ነው አይደል ይጠፋል ህልም አንድና ታለሙ ይባላል ህልም መለኩሴ ናቸው ገዚው ገዳም ውስጥ የሚኖሩ ናቸውና እንደው አቃቢ ሆነው ሲያለሙ ምን ታያቸው መስላቸዋል እንደው የሆነ ታቦት ተሸክመው የሳቸውን ሰሃባት ደግሞ እንደው ፊታቸው ይሄደ ማይጠንት ያጠነ በህልም ያያሉ አባት የመምሪያ ከልየ አሏሉ አቤት ዛሬ ያየሁት ህልም የሚገርመው ነው ምን አለሙ ማያላቸው እንዴ እኔ ታቦት ተሸክሜ እርሶ ደግሞ ጥና ይዘው ሳጥኑ አየዋለች ይባል ሐረም ማይታይ እንዳቅምሻለሚ
አለ ይባላል። እንዴ ምንድነው መምሬ አሉ። ህልሙስ ይህልሙስ ፍቺ ምንድነው አላቸው። እንደው ሙሃይ እንደው ደስ ብለው ደስ ተሰኝተውት ነው በህልሙ ህልሙ አስደስተውት ነው አላቸው ይላል። እኔማ ደስ ብሎኝ ታቦት መሸከም ያላች አሉ ሙሃይ። አይ ሙሃይ ለካ አልገባውት ሚስጥሩ እኮ እርሶ ሞተው ጨሶች ተሸክመው እኔ ደግሞ ማይጠን ትያጠንኩ ወደ መቃብር ይዘረው ስለ አረ እኔ አላለምኩም ውሸቴን ነው። ሳቃቸው አይደል በደንብ ሳቁሃ የገርማቸዋል። ንጉሱ ይሄንን ህልም አለመ የሚፈታለት ሰው አጣ። ጠቢባቡን ጠራቸው። ይቀልባቸው የነበራቸውን ሰዎች ጥበበኛ ብሎ የሰበሰባቸውን አማካሪ ብሎ የሰበሰባቸውን እንደው ራሳቸውን የማይመክሩ ሰዎች አንዳንድ ጊዜ አማካሪ ሆነው ይታያሉ። ራሳቸውን ያልመከሩ ሰዎች እኮ ናቸው። ራሳቸው ጥበብ ሳይኖራቸው ጥበብ ያለን የሚሉ ሰዎች እኮ አሉ አይደለም እንዴ? ራሳቸውን በጣም በደንብ አድርገው ሳይፈትሹ ሳይማሩ ተምረናል ብለው አማካሪ ሆነው የተሾሙ ሰዎች አሉ። አይ ራሳቸውን ምን አለበት መጀመሪያ ባዳኑ ሰው ከማዳን። አሁን ጠራቸው። እየሰበሰበ አዋቂዎች ናቸው ብሎ ያበላቸዋል ያጠጣቸዋል። አስማተኞችም አሉ ህልም ተርጓሚ ናቸው አዋቂ ናን ብለው ደሞዝ የሚከፈላቸው ንጉሱን የበላውን እየበሉ የሚኖሩ ሰዎች አሉ። እነዚህን አስገባና በሉ የትር ያየሁትን ህልም ትርጓሚውንም የጠፋብኝንም ንገሩኝ አላቸው። አዋቂ ከሆናችሁ አሁን ንገሩኝ አላቸው። አንተ አዋቂ ነኝ የምትል አንድ ቀን ተግባር የመጣ እንደሆነ ዋጋህን ነው የምታገኘው። አሁን እኮ እንዳለ እያንዳንዱ እውቀትን የያዘው ከወረቀት ጋር ነው። ወረቀት ሰብስቦ አንድ ሰው ይመጣና በሊሄንን ስራ ብሎ ቢሮ ሲሰጡት አይኑ ፍጥጥ የሚሰራው ግራ የሚገባው እኮ ትውልድ አለ። እነዚህ ሰዎች በሉ ንገሩኝ ብሎ ንጉሱ ሲያስጨንቃቸው ምን ያልኩት እውቀት የለም እንዴት ይተርጉሙት እንዴት ይስፍቱ። ንጉሶ ያሉ እባክ ንገረንና እንፍታለህ አሉ። እኔ ከነገርኳችሁማ እናንተ አታላዮች እኔ ከነገርኳችሁማ ምኑን ፈታችሁልኝ አላቸው። በዚህን ጊዜ ይገርማቸዋል ንጉሱ ተበሳጨና አስወጣና ንሆ አርዮክ የሚባለውን ጀነራሉን ማለት ነው አዛዡን ውሰድና መቅትል የሚባለው መካነ መቅትል አለ የሚገልበት ሰው የሚገደልበት ንሆ በመሳር የሚቆረጥበት በመጋዝ የሚሰነጠቅበት መቅትል ሞታ የተዘጋጀ አለ ሰዎች ሁሉ የሚገደሉበት እዛ ውሰደህ ፍጃቸው ግደላቸው ብሎ አዘዘ። እነዚህ ሰዎች ሊገደሉ ሲሄዱ ዳንኤል መንገር ላይ ያገኛቸው። ምንድነው ንጉሱ ጌታዬ ምንድነው እነዚህ ሰዎች ምን ሊሆነው ነው ሊገላቸው ለህር ነው ምን አጠፉ? ንጉሱ ትዛዙን አስተላለፈ። ንጉሱ ትዛዙን ያፈጠነው ለምንድነው አለ። አይ ህልም አልሞ የሚፈታለት አቶ ነው አለ። በዚህን ጊዜ ዳንኤል እግዚአብሔር ያከበረው እግዚአብሔር ጥበብ የሰጠው እግዚአብሔርን አማኝ ስለነበረ እነሆ እኔ የንጉሱን ህልሙንም ትርጓሚውንም እኔ እመልሳለሁ እነዚህን ሰዎች መልሳቸው እኔን ወደ ንጉሱ አስገባኝ ነገር ግን ንጉሱ 3 ቀን ይስጠኝ ብሎ ተናገረ። ወዲያውኑም ነሆ ተላላኪው ሄዶ ለንጉሱ ነገረው። እነዚህ ሰዎች ከሞት ዳኑ። ከዚህ በኋላ ዳንኤል 3 ቀን ተሰጥቶት ነበርና በ3ኛው ቀን ሳይሞላ እግዚአብሔር የንጉሱን ህልም ሆሎ ነሆ እንዲፈታለት በደንብ አርጎ ምስጢሩን አቀበለው ይላል። የቅዱሳን አምላክ እግዚአብሔር ይክበር ይመስገን። እግዚአብሔር የታመኑትን አያሳፍርም። እግዚአብሔር በሉ የታመኑትን አያሳፍርም። እግዚአብሔር የቅዱሳኑን ነፍስ ይጠብቃል። ልብ በሉ አሁን ዳንኤል የንጉሱ ሁለመና ፍቹን በደንብ አርጎ ከእግዚአብሔር ተረዳ። 3 ቀን ደረሰ በንጉሱ ፊት ቆመ። አሁን ንጉሱ በንጉሱ ፊት ሲቆም ዳንኤል የሚያውቀው ዳንኤል ምስኪኑ በጣም ብላቴና ስለነበረ ናቀው ይላል። ናቀው አንተ ነህ ፍቹን የምትነግረኝ ትርጓሜውን የምታስረዳኝ አንተ ነህ አለው። አዎ ንጉሶ ያለ በዚህን ጊዜ በልገረኛ አለው።
ክብር የቅዱሳን አምላክ ክብር ይግባውና ዳንኤል ያንጉሱ ያየውን ሁሉ ህልም በደንብ አድርጎ አብራርቶ ተርጉሞ ከነፍቹ ቁጭ ሲያደርግለት ከዙፋኑ ብድግ አለና ለዳንኤል ሰገደ ንጉሱ። ልብ በሉ ላሳጥረው ፈልጌ ነው። ንጉሱ ለማን ሰገደ? ለዳንኤል ሰገደ። ለቅዱሳን ስግደት እንደሚገባ ልብ በል። ለቅዱሳን ስግደት የሚገባ እንደሆነ ልብ በል። ይሄንን መጽሐፍ አንብበው። ንጉሱ ለዳንኤል ተንበረከከ። ይትባረክ እግዚአብሔር አምላከ ሚሳቅ ወሚሳኤል ወአብድናጎ። ያዛሪያ የሚሳኤል ያብድናጎ አምላክ እግዚአብሔር ምስጢርን የገለጠ እግዚአብሔር፣ ለወዳጆቹ ምስጢርን የሚገልጥ እግዚአብሔር፣ ጥበብ የበዛለት እግዚአብሔር፣ ጥበብ ሁሉ የእሱ የሆነ እግዚአብሔር የነዚህ የይሳቅ የሚሳኤል ያብድናጎ አምላክ እግዚአብሔር ይመስገናል። ናቡከደነጾር እግዚአብሔር ይመስገን አለ። ለባሮቹ ምስጢር የገለጠ እግዚአብሔር ስሙ የተመሰገነ ይሁን አለ። ልብ በሉ። እውቀት የእግዚአብሔር ነው፣ ጥበብ የእግዚአብሔር ነው፣ ማዳን የእግዚአብሔር ነው። በዚህን ጊዜ ከፍ ከፍ አደረጋቸው፣ በአውራጃ ላይ ሾማቸው። ላሳጥረውና ከዕለታት አንድ ቀን እነሆ አንድ አሾክ ሻኪ ወይንም ወረኛ ንጉሱን እንዲህ አለው ሊያሰስተው። ንጉሥ ሆይ አለው፣ ይህንን በህልምህ ያየውን እነሆ ምስል በራስህ አሰራና ለአንተ ስም መጠሪያ ይሆናል። በዚህ በተራራ ላይ እነሆ አቁመህ ህዝቡ ሁሉ እንዲሰግድ አድርግ ብሎ መከረው። በዚህን ጊዜ ያንን በህልሙ ያየውን ምስል ንጉሱ አቆመ። ዱራ በሚባል ተራራ ላይ አቆመው። አዋጅ ነገረ፣ ምርቃት ጠራ። ነገስታቱ ሁሉ ተሰበሰቡ። ሁሉም ከምንም በላይ ማሲንቆ ሁሉ፣ ክራሩ ሁሉ፣ ዋሽንቱ ሁሉ ተጠራ። ሁላችሁም የዋሽንት ድምፅ፣ የክራር ድምፅ፣ የመሰንቆ ድምፅ በሰማችሁ ጊዜ እኔ ላቆምኩት ምስል ሁላችሁም ትሰግዳላችሁ ብሎ አዋጅ ነገረ፣ አዋጅ አስነገረ። በዚህን ጊዜ እነዚህ ሶስቱ ልጆች ወጣቶች የእምነት አርበኞች ከምንም በላይ መጡ። አንሰግድም ብለው በነበሩበት ሰዓት ህዝቦቹ እነዚህ መማክርቱ በአውራጃ ይሸምኳቸው፣ ሰግደው ማሰገድ ሲገባቸው አንሰግድም ብለዋል፣ አንተ ላቆምከውና ጠይቃቸው አሉት። ወዲያውኑ አስጠራቸው፣ ጠየቃቸው። በፊቱ ቆመው ነገስታቱ ሁሉ በቆሙበት ሰዓት እግዚአብሔር ሞገስ ሆኗቸዋልና ጥበብ ሆኗቸዋልና ሳይፈሩ ሳይፈሩ እነሆ ንጉሶ ያሉት፣ ንጉሶይ እኛ የምንሰግድለት በምድርም በሰማይም ድንቅ ታምር የሚያደርግ እግዚአብሔር አለ። እኛ አንተ ላቆምከው ምስል አንሰግድም። እዝንቦሙ ወይ ሰሙ አይንቦሙ ወይ ይሬዩ አይን እያላቸው ለማያዩ፣ ጆሮ እያላቸው ለማይሰሙ፣ እግር እያላቸው ለማይራመዱ፣ እጅ እያላቸው ለማይደስሱ፣ ለእንጨት በይነተሰሉስ ለተፈጠረ እንጨት አንተ ለሰራቸው የሰው ልጅ ለሰራቸው ጣዖት አንሰግድም። ነገር ግን ሰማይና ምድርን ለፈጠረ ሁሉን ለሚያደርግ ለእግዚአብሔር ነው መስገድ የሚገባ። አሁንም ወደድክም ጠላሃም እግዚአብሔር ከምንም በላይ እንድንሰግድ ያዘዘን ለእርሱ እንጂ ለማንም አንሰግድም አሉት። አሁን ንጉሱ ተቆጣ። ከእጄ ማንም አያድናችሁም አለ። ከእጄ ማንም አያድናችሁም፣ አቃጥላችኋለሁ አለ። እሳቱን እጥፍ አስነደደው ይላል። 49 እጥፍ ወደ ላይ እሳቱ እየተንቦገቦገ ነደደ። እንዲፈሩ አደረጋቸው። ነገር ግን አሉ ባያድነንም አንተ ላቆምከው ምስል ምን አንልም አለው።
አንሰግድም አሉ። ይትባረክ እግዚአብሔር ዘፈነ ወመላኩ ወአድኀነው። በዚህን ጊዜ እጃቸውን እግራቸውን አሳስሮ እሳቱ ላይ አስጨመራቸው። እሳቱ ላይ ገፍተው የጣሏቸውን ሰዎች እሳት ሲበላቸው፣ እነዚህ ሰዎች ግን 36 ጊዜ በእሳቱ መሃል እየተወናጨፉ ከሰማይ እግዚአብሔር መልአኩን ላከና ፈነወ መልአኩ ወአድኀኖሙ ወበዘበጦ ለእሳት ወኮነ ከመማይ ወሪረ። መልአኩ ቅዱስ ገብርኤል ከሰማይ ከእግዚአብሔር ዘንድ ተላከ። በመስቀል ኖሳቱን ባረከው። ያ እሳቱም ይነድ የነበረው እንደ ውሃ ቀዝቃዛ ሆነ ይላል። በዚህን ጊዜ በእሳቱ ላይ እየተመላለሱ 36 ጊዜ እግዚአብሔርን አመሰግኑት። እግዚአብሔርን አመስግኑት። በእውነት እግዚአብሔር ልጅ እግዚአብሔርን አመሰግኑት። ለካ በእሳት ላይ ቆሞ እግዚአብሔርን ማመስገን አለ። በእምነት ዛሬ የቆምክበት ምድር እሳት ነው። ዛሬ መሬቱ ሁሉ ይፋጃል፣ ሰዎች ሁሉ ይፋጃሉ፣ ዛሬ ነገሩ ሁሉ ያቃጥላል። አንተ የቆምክበት እሳት ላይ ቢሆንም እግዚአብሔር ግን እሳት ላይ ቆመህ እንድታመሰግነው ዛሬም ይፈልግሃል። እግዚአብሔር ስሙ የተመሰገነ ይሁን። እሳት ላይ ቆመህ እንድታመሰግነው፣ እነገር ላይ ቆመህ እንድታምነው፣ እክፋት ላይ ክፋትን ረክተህ በጎነትን ጨብጠህ እግዚአብሔር እንድታመልከው ዛሬም ካንተ ይጠብቃል። እግዚአብሔር መልአኩን ልኮ ያዳና እግዚአብሔር፣ ባሮቹን ነፃ ያደረገ እግዚአብሔር፣ መንግስቱን መንግስት ዘላለም ወምኩናንኑ ለትውልደ ትውልድ፣ መንግስቱ ለዘላለም የሆነ ለልጅ ልጅ የሚተርፍ እግዚአብሔር፣ የአባቶቻችን አምላክ ባሮቹን ያዳነ እግዚአብሔር ስሙ የተመሰገነ ይሁን አለ። እኛን ያዳነ እግዚአብሔር ስሙ የተመሰገነ ይሁን። አላዳነንም? እግዚአብሔር አላዳነንም ወይ? ዓለም እኮ እየተናጠች እየተቃጠለች ነው። ዓለም በቫይረስ እየናጠች እየተቃጠለች ነው። አንዱ ቫይረስ ሲነሳ ሌላው ቫይረስ ሲለቅ አንደኛው ይነሳል። ዓለም በትኩሳት ውስጥ ነው ያለችው። ዓለም በነገር ውስጥ ነው ያለችው። ዓለም በነገርም በቫይረስም እየተቃጠለች ነው። ዓለም በዚህ ውስጥም ብትቃጠል እኛ ልጆችን ግን ጠብቆን እስካሁን አለን። ስሙ የተመሰገነ ይሁን። ስለዚህ አይደል እንዴ የቅዱሳን አምላክ እየጠበቀን አይደለም እንዴ? እየጠበቀን አይደለም ወይ? ስሙ የተመሰገነ ይሁን። ባድነንም እንኳ በሉ፣ ባድነንም እንኳ እምነታችንን አንለውጥም። ባድነንም እንኳን ማንነታችንን አንለውጥም። ባድነንም እንኳን ከምንም ከእምነታችን አንናወጥም። እግዚአብሔር ይክበር ይመስገን። ባድንህም እግዚአብሔርን አምልክ። እግዚአብሔር ግን አዳኝ ነው። እግዚአብሔር ምንድን ነው? እግዚአብሔር ምንድን ነው? እነዚህን ጥቅሶች ልስጣችሁና ልጨርስ። ኦሪት ዘዳግም ምዕራፍ 20 ከቁጥር 4 ላይ እንዲህ ይላል፣ ከእናንተ ጋር የሚሄድ ያድናችሁም ዘንድ ጠላቶቻችሁን ስለ እናንተ የሚዋጋ አምላካችሁ እግዚአብሔር ነውና ይላል። የሚያድናችሁም ጠላቶቻችሁን ስለ እናንተ የሚዋጋ እግዚአብሔር አምላካችሁ ነውና ይላል። እግዚአብሔር አምላካችን ነው። ሌላው በዚህ በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 7 ከቁጥር 3 ላይ ሳሙኤልም የእስራኤልን ቤት ሁሉ እንዲህ አላቸው፣ በሙሉ ልባችሁ ወደ እግዚአብሔር ተመልሳችሁ እንግዶች አማልክትና አስታሮት የሚባለውን ጣዖት ከመካከላችሁ አርቁ፣ ልባችሁም ወደ እግዚአብሔር አቅኖ እርሱንም ብቻ አምልኩት። እሱን ብቻ ምን በሉት? እሱን ብቻ ምን በሉት? እርሱን ብቻ አምልኩት። ከፍልስጥኤማውያን እጅ ያድናችኋል። ከማን እጅ ያድናችኋል? ከፍልስጥኤማውያን እጅ ያድናችኋል። እግዚአብሔር ከአሕዛብ ሁሉ ከምንሰማው ሁሉ የሚያድነን ስለሆነ እኛ እያንዳንዳችን የልባችንን ጣዖት እናስወጣ። የዘረኝነቱን ጣዖት እንስበረው። የክፋቱን ጣዖት እንስበረው። ያመንዝራውን ጣዖት እንስበረው። ከምንም በላይ ውስጣችን የተጣደውን ገንዘብ ወዳድነቱን፣ የሆድ ስሜቱን ጉዳይ እንስበረው። እግዚአብሔር አምላክ መሆኑን እንመን። እግዚአብሔር ሁላችንንም ሊያድነን እየታመነ ነው፣ ሁላችንንም ይጠብቀን። ሶስተኛ አምላካችሁን እግዚአብሔርን ፍሩ ይላል። አምላካችሁን ማንን ፍሩ?
እግዚአብሔርን ፍሩ እርሱንም እርሱም ከጣጣ ከጠላቶቻችሁ ሁሉ እጅ ያድናችኋል ከጠላቶቻችሁ እጅ ምን ይላችኋል ያድናችኋል መጽሐፈ ነገሥት ካለ 17:39 ላይ ልብ በሉ የዳዊት መዝሙር ምዕራፍ መዝሙር 34 ይቅርታ መዝሙር 34 ቁጥር 7 ላይ የእግዚአብሔር መልአክ በሚፈሩት ዙሪያ ሰዎች ዙሪያ ይሰፍራል ያድናቸዋል ይላል የእግዚአብሔር መልአክ በሚፈሩት ዙሪያ ይከትማል ምን ይላቸዋል ያድናቸዋል ይላል የጻድቃን መከራቸው ብዙ ነው እግዚአብሔርም ከሁሉ ያድናቸዋል ይላል የጻድቃን ምናቸው ብዙ ነው መከራቸው ብዙ ነው እግዚአብሔር ግን ከመከራቸው ያድናቸዋል አለ ልብ በሉ የመጨረሻው መዝሙር 97 ላይ እግዚአብሔርን የምትወዱ እግዚአብሔርን ምን የምትሉ ክፋትን ጥሉ ምንን ጥሉ ክፋትን ጥሉ እግዚአብሔር የቅዱሳኑን ነፍሶች ይጠብቃልና እግዚአብሔር የቅዱሳኑን ምኖች ነፍሶች ይጠብቃልና ስለዚህ እግዚአብሔርን የምትወዱ ምንን ጥሉ ምንን ጥሉ ክፋትን ጥሉ ክፋትን ጠልተን ጣዖትን ሰብረን ታሪካችንን አስተካክለን የእምነት አርበኞች ሆነን እንደ ሰለስቱ ህፃናት እምነታችንን በአደባባይ መስክረን እግዚአብሔርን ታዘዘን ፈሪሃ እግዚአብሔር አድሮብን ራሳችንን ፈትሸን ተስፋ መንግስተ ሰማይን እንዲያወርሰን የሱ መልካም ፈቃድ ይሁንልን ባያድነንም እንኳ ላንተ ላቆምኮ መስል አንሰግድም ዓለምን በዚህ መልኩ ተሰናበቱት ምንም ነገር ባሰጠን ምንም ነገር ባይሳካልን ምንም ነገር ባይከናወንልን ከምንም በላይ እግዚአብሔር አዳኝ ነውና እግዚአብሔርን ተስፋ አድርገን እንኖራለን በሉ ያስተማረን እግዚአብሔር ስሙ ተመሰገነ ይሁን ይቆየን